እሺ ዛሬ ማቀርብላችሁ ያው ህንዲኛ በጉራግኛ ነው ማቀርብላችሁ መድረኩ ለመቆጣጠር ያደረከው ነገር በጣም የሚደነቅ ነው። ከዛም ባሻገር ባህሉን ለመግለጽ የለበስከው አልባሳትም ጥሩ መገለጫ ነው። ስሜት ጥሩ ነው። ትንሽ ኪት ስታለ አልፎ አልፎ ደግሞ ዜማ ተሸራርፋለ። በተረፈ በኔ በኩል ይሄ ዙሪ መጥናል ብዬ አስባለሁ። አዎ እኔም ከሱ የተለየ ነገር የለኝም። አንድ አዲስ ነገር ይዘመታል ደስ ይላል። ያ እንደዚህ ለየት ያለ ነገር ሲሆን ጥሩ ነው። እንዳለው ትንሽ ዜማ መሸራረፍ ነው። ደላ ምንድነው ተሸራርፋለ ተሸራርፋለ ምትሉ? መሸራረፉ እንዳለ ሆኖ ለዛሬ ተሳክቶልሃል። ታዲያ መጀመሪያ ተናገሩን ነበር እንዴ? ተሸራርፋለ ተሸራርፋለ ስትሪንኩ እሺ በጣም ነው ማመሰግነው። እሺ አመሰግናለሁ። በቃ ተከታተሉ አልካችሁ እኮ ንገራቸው ለሰት ያን ንገራት ለመንደር በሙሉ ንገራቸው። በቃ ቀጥታ ነው የሚተላለፈው። ከኔ በፊት ዘፈኑ በሙሉ በደም ነው ብወነሳቸው ችግር የለም። በቃ ተከታተሉ። ጨረስክ ያ? እሺ ስምህን ከየት እንደመጣህና የማን እንደምዘፍን ነው? ገብረታቴዎስ ነው የምባል። የመጣው ከቤቴ ነው። የምዘፍነው ደግሞ አሁን እዚህ ታዋቂ ዘፋኝ የለም ሰሞኑን ፌመስ የሆነ ዘፈን ስሙ ጠፋብኝ እኮ። ገብረታቴዎስ ዘፈኑን አታውቁም? ዘፈኑን አውቃለሁ። ምን አባቱ ስሙ ነው እንጂ ጠፋኝ። ሶራ የሚባል ዘፈን አታውቁም እንዴ? ታውቃላችሁ እኮ። እሺ እሺ ዘፈኑን ቀጥ ዘፈን ተቀበይ ያስፈልግ ነበር። ደሞ እሱ ቀረበይ ለምን አንዳችሁ ተቀበልያ እንጂ ስማኛ እኮ ዳኞች ነን። ወይ ምን ችግር አለ ብትቀበልኝ? ምን ታካብዳላችሁ? ምን ማን አተ ቀበሬ ዳኛ እኮ ነኝ እኔ። ወይ ናችሁ ነው የማቻ አይደላችሁ ማልኩኝ። ናሲ ለሱ ቀበሌ እንጂ ተቀበለ። አሁን እኔ የምዘፍነው ዘፈን ክፍለና ትክፍለልኝ ለእነሱ ከፈልኩ አይደለም ደላ አንተ ትክፍለና ያኔ ካልከፈልክ ምን መሄድ ይችላል? ሽጋራ በቃ ተቀበለ ያለህ እዚህ ይቀበላል። ሶራ የሚለው ዘፈን ታውቃለህ? ኧረ በደምብ ነው የማውቀው። ዓለም የሶራ ስል ሶራ ነው የምትለው። እሺ ዓለም የሶራ ሶራ አፈር እናት ዓለም ሶራ ሶራ አፈር ለታዬ ሶራ ሶራ አፈር ለኛ ሰፈር ሶራ ሶራ አፈር እናት ዓለም ሶራ ሶራ አፈር ለኛ ሰፈር ሶራ ሶራ አፈር። አይ ሽግራ አለ ሌላ ዘፈን ካለ ሞክር። ኮሰራ በላይ ዘፈን አለ እንዴ? አባቶ ኧረ እባክህ እኔ ወንድም ሰዓት ሁለት ደልብ እንዴ ነው ተራዳሮች እኮ አሉ። ይቆም ይጣብቆ እኛስ ምን ገንዘባችን ከፍለን አይደል እንዴ ምን ወዳደ በነፃ መሰለሽ እንዴ? እና ገንዘብ ላይ ከፈልክ እንደው ለፈለክ መፈንደቅ አለብህ እንዴ? አባታ ትላለች እቺ ዝም ብለሽ አትንጣቂ እባክሽ። እኔ አዎ እውነቱ ነው ገንዘቡ ከፍላ አይደል የሚወዳደረው። ስለዚህ አንተ ሰው ሌላ ዘፈን ሞክር ምናምን። እዚህ ዳኞቹ ሰቱ ያነሽ ደሞ ሴቷ ዳኛ የጥላሁን የጥላሁን የጋሽ ጥላሁን ኮሱ በላይ ማን ይዘፍናል ደሞ? ያዘፈኑ ተማጨማልቀውታል እባክን ያልቺ ነው እሱ የት አሾ አሃ እሱም ጥላሁን በቃ እሱ አሾማ ይችላል። በቃ ጠብቁ በቃ እዛው ተከታተሉ። አሾ የሚለውን ልዘፍነው። ገብረታቴዎስ እሺ ቶሎ ብለህ ዘፈን ጊዜ የለንም። ችግር የለም ምን ጊዜ ትላላችሁ? አታካብዱ እንጂ እንጀራችሁ አይደለ እንዴ የምትሄዱበት አለን። አንቺ ደግሞ እንደዚህ ዝም ብለህ መቸኮል ምን ያደርግልሻል? አሾ አታውቅም እንዴ? ተቀበለ አሁን። ኧረ በደምብ የማውቀው አሾው አሾው አንበሳው አሾው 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 አንበሳው አሾው ለኤርትራ አሾው ልክ ያስገባው አሾው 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 አንበሳው አሾው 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 አሸባሪ አሾው ኮሱ ቀዳው አሾው አንበሳው አሾው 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 በልጅ አሾው አልኳልንም እንዴ? በደንብ አሾው አትልም እንዴ? ከዚህ በላይ እንዴት አድርጌ ልጅ አባት ሞቅ አድርጋ አትልም እንዴ? አሾው አንበሳው አሾው ለኤርትራ
لك اندسو لو مورالن ونين انقيلالو اسي بترفه قرف استي دمو كاسواس اشي چوري غوبز زي چوري ملي كن كنسي ليا مندن يتا مندن دسي ميل لغال علي يزفلوچن گتن بجن بالالكاچو منن دسي ميل لغال علايو اني راسي مجمريام سايشن منن دس علالشي ما تشراسي اي نو هاش استوقالكو موت فسات يونيش من ابا تي اني قاي سم يغد مكرج يالبي زفن زفن متي ሰማኛለህ? ሰማሻለሁ። በራስ በዘፍነው ምንም ያልከው ነገር የለም። አንደኛ ሪትም አልጠበክም፣ ሁለተኛ የግጥሙ ሬንጅ ማለት ባጠቃላይ ለዚሱ በትሱ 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 አስመጥረበት። ምን አባታ ተመስላለች? ሬንጅ ሬንጅ ምት እኔ አስፋልት ልሰራ ነው እንደመጣው ልዘፍን ነው እንጂ ዝም ብለሽ እንደ መንጣጣት ነው እንጂ ምን አባታ ስላለች እቺ? ሰማዝ ተመለከት ካደለም እንዴ? አለች እንጂ ዳኞች ሰት ያዝም መብላ እንትን ትላለች እንጂ ምን አባታ ቀላታለሁ? ሬንጅ ምናምን ትለኛለች? ምናባሽ ምናምን የሚለው ነገር ለግዘቷል። እሺ ባክሽ እዛ አጭ ሰጠኝ ዘበ ምን አባቷ ስልክ አይደለም እንዴ ያስኩት? ምን አባቷ ወንድ ቤት ላለች ደሞ ሄጂ እዛ ወንድ ምሽ ፈልጊ እንጂ አባቷ ነዚ ለባላ አይለመደች እዚ መታ እዚ አፋት ከፍትብኛለች። ምን አውቃለሁ እኔ? እኔማ ምንም ችግር የለ ከዚህ እቺ ንቅንቅ አለንም እኮ ይሄ እዚ አለ አተ አልወጣም አልኩ ግድ የለ አትምጡ እናንተ ችግር የለ ማልወጣም ምን አባታ ነው ምንድን ነው ትያጭ? ብዙት የሚከታተለ ፕሮግራም ስለሆነ መድረኩ ለጣት ወጣ ነበር። እኔ ባክሽ ምን ትመስላለች ባካችሁ? የፈለገሽ ነገር አምጪ እዚህ የፈለገ ይከታተል ዓለም በሙሉ ለምን አይከታተልም? አልወጣም አልኩሽ አልወጣም ምን አባሽ ታመጫለሽ? ምን አባክላለሽ? ለዚህ ዙር አትመጥንም ስለተባለ መድረኩ ለቀህ ወጥንም ቾኮልኩ ምናም ስትላል ነበር ወደ ቁም ነገር ግባ ምን አባክ ለማለት ነው የፈለከው? አልወጣም አልኩ እኮ አልሰማኝም እንዴ? አልወጣም ምን አባቱ ታንክ በላ ሄላ ይውጣና ወክ ገሪ ቆይ ረጋ በል ረጋ በል አንተ አታስ አቺ ቀበሬ ጥሩ ነበርሽ አርፈሽ ቁጭ በይ ተጋባብሽ እንዴ አርፈሽ ቁጭ በይ አቺ ይውልክ እባክህ ለምንህ ሌላ ተወዳዳሪ እናስተናግድበት ውጣልን በቃ ስሚ አንቺ አልወጣም አልኩሽ እኮ ምን አባቷ ነው የምትለው እንዴ የፈለገ ትዛዝ ከየትም ይምጣ አልወጣም አልኩሽ በቃ ና መጀመሪያ ማጠማመጥሽ ደስ አለልን ገንዘባችን ቁጭ ካላረክሽ አልሄድ ምን አባቷ ተቀበላት አንተ? አረ ማን በምን ልቀበላት ፈልጌ ነበር ግን ያው ባንተ የመጣ ስለሆነ እንዴት ማረግ ይችላል? ወንጀል የታመጣት አይደለ? ተቀብለህ ነው የምትወጣው? አረ ማን እንዴት ይቀበላል? አንተ ጀመርከው አይደለም እንዴ? ወይ እኔ ተማምነህ ነው እንዴ አንተ? እቀበላለሁ አላልክም እንዴ? ተራ ረፍደ ተባልከው አይደለም እንዴ? አንተ ጎራረክ የተባልከውስ? ምን አባቱ ይላል እንዴ? ታውን እንደዚህ አትበል እንደዚህ ማጨካኛችሁ እኔ ጋር ገንዘብ አለ እንዴ አስቀምጣ አሁን አክተ ለከሳ ለደፈ አባክህ ለምንህ ሌላ ተወዳዳሪ እናስተናግድበት ውጣልን በቃ አልወጣም አልኩሽ አልወጣም ምን አባሽ ታመጫለሽ የኔ ወንድም ይሄ እኮ ግንባር አይደለም እሺ ምን ትዛስላለ ግንባርማ ቢሆን ግንባር ይሽልሽ ነበር ምን አባታ ትላለች እቺ ተመልካቾቻችን ዛሬ እንግዲህ የሰሞኑ ወሬ የሆነውን ታዋቂው 48 ኪሎ ሻምፒዮን ቦክሰኛ ዘሩን ቃለ መጠይቅ ለማድረግ ቤቱ ድረስ ተገኝተናል። እንደሚታወቀው አንዲት እንስት ዘሩን አባት ላደርገው ነው ብላ በተለያዩ ህትመት ሚዲያዎች ላይ የፊት ገጾና ወጣለች። እሱም ተደፈርኩኝ መፍቴ ተነክቷል በማለት ጉዳዩን ወደ ፍርድ ቤት ይዞ ሄዷል። ፍርድ ቤቱም የሰጠውን ምላሽና አንዳንድ ጉዳዮችን ቃለ መጠይቅ ላደርገው እዚሁ አካባቢ ተገኝቻለሁ። አሁን ቀጥታ ወደ ቃለ መጠይቁ ወስዳችኋለሁ። እሺ ታዋቂው 48 ኪሎ ሻምፒዮን ዘሩኡ ቀለመጠይቅ እንድናደርግልህ ፈቃደኛ ስለሆንክ ከልብ አመሰግናለሁ። ሽግሬ ለምንም ሽግሬ እንዲታወቅልኝ ስለምፈልግ እኮ ነው። የሰሞኑኛ ወሬ ሆናል። ሰሞኑን እንግዲህ አንዳንድ የህትመት ሚዲያዎች ላይ አንዲት እንስት ዘሩኡን የልጅ አባት ላደርገው ነው ብላ የፊት ገጽ ላይ ወጣለች። አንተ በበኩልህ ደግሞ ተደፈርኩኝ መፍቴ ተነካ ብለህ ጉዳይን ይዘው ወደ ፍርድ ቤት አመርተሃል። ፍርድ ቤቱ ምን አለ? አንተና የሴትዮዋስ ግንኙነት ምን ይመስላል? እቺን እስቲ ባጭሩ ጥሩ ነው መቼም ያው መቼም ስትጠየቅ መመለስ አለብህ። እኔ ስፖርተኛ ነኝ እንደምታውቀው ከፊታችን ኦሎምፒክ አለብኝ።
ብዙ ጌሞች አሉብኝ እና ኮንዲሽን በመጠበቅ ላይ ነኝ ያለሁት እና ምን እንደነሱ መጣጥ ቤት ነው በርግጥ ቡና ቤት ስለሆነም ሊሆን ይችላል ብዬ ተጠራጠርኩኝ ገባ ቁጭ ያለው እኔ ያው እንግዲህ መቼም ስፖርተኛ ነኝ ለስላሳ መጣጥ ነው ያዘስኩ እንደዚህ ውሃ ምናምን ነው ተጣው አኳሲፍ ምናምን ነው እኔ መጣጣው እና ለኮንዲሽን ነው ቁጭ ያለው በቃ ወንበር ላይ እቺ አሁን ግድንግድ ኮነች በታያት የሰማይ ስባሪም ታክል ሶት የሆነች ደሞ እኮ መጣች ቀጥብላ መጣችና ደስ አልከ ያለች አንተን ወይ እኔን እኮ ነው እኔ ደስ ለላት ይችላል ግን ምን አይታን ወኔ ታዋቂ ስለሆንክ ይሆን ወይ ምን እሷ መጣ ያደለችም ቴሌቪዥን ምናምን አሁን ለዚህ ለነገር ፍለጋ ነው እንጂ በየመጽየት ይወጣች አትከታተልም እኮ እሺ ከዛስ ደስ አልከ ያለች እኔ እንግዲህ እኔ ምን ለላት ይችላል መቼስ ዝም አልኳት ለምን አልጋ ብዝህም አትጠጣም እየጠጣሁ ነው እኮ ለስላሳ ይያለው አልኳት እሺ እኔ የምጠጣው ለምን አትጠጣም አለች ውስኪ እኮ ነው ያዘች አልጠጣም አልኳት እንዴ ፍትር እዚህ ንቃርጋ ያዘች እንዴ መጨረሻ መቼ ግብዣ ነው ተቀበልኩና ጠጣው እና ቀጥሎ እኔ ደሞ ደስ አለች እኔ እንዴት እንደሆነ አላውቅም ተበተቃራኒ እንደገና ደስ አለች እሷ ጠጣ አላውቅም እኮ ጠጥቼ አላውቅም መጠጥ ከጠጣ በኋላ እኔም ደስ አለች ቀጥሎ ያገኘሁት እኔ ራሴን ያገኘሁት አልጋ ላይ ነው እኮ አልጋ ላይ ያገኘሁት ራሴ ግራ ገባኝ ምንድን ብድግ ብላ ጀግናና አለች ጎበዝ ምናምን አለች እንዴ ምንድን የት ነው ያለው ምናምን ሲል እዚህ ላይ ሁሉን የሳመች እኔ ጀግና የኔ ምን ነገር አናላይዝ አረኩት ወደ ኋላ መለስ አድርገ መጠጥ አይደለም እንደ ተደፈርኩ ገባኝ እሺ በኋላ ነው ወደ ፍርድ ቤት ገባ ተደፈርኩ አልኳቸው ምን አሉ እነሱ ምን ላይ ሰጡ ፍርድ ቤት ሄደ አይገባቸውም እኮ እኔ ምክንያቱ ነገርኳቸው ተደፈርኩ መጀመሪያ ማሳቁ እኮ ተደፈርኩ እንዴት ተላለህ እንዴ ተደፈርኩ ሶታቂው የሆነ ተደፈርኩ ያለ ምታረጋው አታውቁም እንዴ አልኳቸው ነገርኳቸው ለነገሩ ዝም ብለ ይስቃሉ እኮ እንዴት አዲስ ነው ምን አዲስ አለ እኔ ተደፈርኩ አልኳቸው በቃ እኔ ተደፈርኩ በኋላ ምን ነገርካቸው ግን ምንድነው አሁን ሶቲያ ሷብቶን ተደፈረች ወንድ ቢደፈር ኖር ልክ እንደ ሹብርተኛ ምናምን እዚህ አውሮፕላን ተጠለፈ ምናምን 15 አመት ምናምን ትፈርዳላችሁ ለኔ ግን በቃ ዝም አልኩ ምንም አላሉ ተበሳጨ ተናገርኳቸውና መጣ እሺ ከዛስ ለሷ ደሞ ያው የልጅ አባት አገኘሁ ምናምን ምናምን እኔ ብዙ አላነበብኩ ሰዎች ነው የነገሩኝ ዛ ትሪሊንግ ንስናረ ኦኬ ለዛ ነው በቃ የልጅ አባት ብትሆን ልጅ እኮ ጸጋ ነው ምን ችግር አለው ወይ እጮኛ አለኛ እኔ እኮ ቃል የገባሁላት ፍቅረኛ አለች ውጭ ሀገር ነች ኢንፋክት እሷ ቆይታለች እዛ ነች እና ታዲያ አንተ ይሄን ካወቀ ራስህን አትጠነቀቅ ምንድነው ጣጣህ አልኩ እኮ ምንድነው መጠንቀቅ ምን ማድረግ አለብኝ እንዴ ቆይ ስማ ይው በርግጥ እሷም እዛ ውጭ አለች ራስህ ቃል ለማክበር ለሷም እንደምታረግ በምን አውቃለሁ ለነገሩ ፎረንጆቹ ምናምን እዛ ምታረጋው አላውቅም ግን በቃ ጠጣሁ ተደፈርኩ ቆይ አሁን አንተ ወንድ አይደለህ እንዴ ወንድ ነህ አይደለም ወንድ ነኝ አዎ ለነገሩ ወንድ ነህ አንተ ብትሆን በኔ ቦታ የተደፈርከ አሁን ምን ይሰማሃል እኔ አታሳሽኝና ደስ ነው የሚለኝ ወይ ደስ ይለኛል አንተ ምን ሾርጣን በእናት ዝም ብለህ እንዴት ተደፈርክ ማለት እንዴት ነው ደስ የሚል ምን አይነት አስተሳሰብ ነው ያለህ ማለት ያው የኔ ፍላ እንግዲህ ለኔ ደስ ይላል አንተ ምን ተጠራጠርኩ እንጂ እሺ እንዴት ደስ ይላል መደፈር ደስ ይላል እንዴ እሺ አሁን ወደ መጨረሻው እንምጣን መንግስት ምን ያርግ ነው የምትለው ፍርድ ቤቱስ ምን አይነት ምላሽ ይስጠን ነው የምትለው እንዴ የተደፈሩ ወንዶች መላይ በጅላቸው ነው በዚህ አይነት ከሄደኮ ማስተላልፎ መንግስት ምሆነ ፍርድ ቤቱ ተደፈርክ ያሉ እንደኔ ወንዶች ከሄዱ መላ ፍርድ ሊሰጣቸው ይገባል በዚህ አይነት በሙሉ እየተነሱ ነው የሚደፍሩንኮ ይደፍራልኮ እቾ ሰበኒ የተጀመረ ዝም ብሎ አትቆማለች እንዴ እቺ ቀጥላል ያው ትዳር ቢያረግንኮ መድፈር አይቀርም በቃ ምንድን አቀስ ምን ያለ ዲያቆን ምናምን ተረትኮ አለ ሳ ምን ሳይል አይለቅም ወነቴን እኮ ነው ስለዚህ መብታችን ይከበር ይከበር የወንዶች ጉዳይ ይይልን ለወንዶችም ጉዳያቸው ይታይ ለሰቶች ጉዳይ እንደሚታየው ለሚደፍሩ ሰቶችም ደግሞ እንዳሉ ቲንክ ማድረግ አለባቸው ነው ፍርድ ቤቱ እሺ በኔ በኩል እንግዲህ ጨርሻለሁ ባንተ በኩል ቀረምትለው ነገር ምን አለ ቀረምለው ለሷ የደፈረች ሰትዮ ማኒስትሬሽን ቀረ እንጂ ሌላ ምን ይቀራል